ዓላማ ሳለው የማንፈልገው ሳለው ስዋሽ ሳልጭበረብ ተንኮል ስሰራ አስነዋሪ ነገር ስናደርግ ክርስቶስ እንዲያው ወድደን ወገኖች ሆይ የፍቅራችን መሰረት እንካ በቃ መሆን የለበትም። ነገር ግን ክርስቶስ ስለወደደኝ እኔም ወንድሜን እናቴን እወዳለሁ። እባካቸው የፍቅር ንፉግ አትሆ በተለይ የማይፈቅሯቸው የማይፈልጓቸው የማይቀበሏቸው የሚቃወሟቸው ካሉ ለነሱ የበለጠ ፍቅርን የማሳየት ኃላፊነት አለ። አንዳንዶች አይሰሙም፣ አይቀበሉም። ደስ ማላቸው ሰዎች አሉ። ግን እናንተ ክርስቶስ እንደወደደን እርስ በርሳችን ልንዋደድ ይገባናል። ወገኖች ሆይ ጌታ በቃሉ እንደሚናገረው ይህንን መሰረታዊ ነገር እንድንከተል ፈቃዱ ስለሆነ፣ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደ ልጁ እስከ መስጠት እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ተመልከቱ እግዚአብሔር እንዴት ነው። ሐዋርያ ጳውሎስ ሲናገር እንዲህ ይላል፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ሌላውን የሚወድ በፍቅር የሚቀበል የክርስቶስን ሕግ ፈጽሞታል። የእግዚአብሔር ፍቅር በእርሱ ተገልጧል። ወገኖች ሆይ እርስ በርሳችን ካልተዋደድን ወንጌል ሰዎች ሊሰሙ አይችሉም። እርስ በርሳችን ካልተዋደድን እግዚአብሔር በመካከላችን አስደናቂ ጸጋውንና ክብሩን ሊገልጥ አይችልም። መልእክቴን ከመጨረሴ በፊት ልጠይቃችሁ ፈልገው ጥያቄ የምትጠሩት ሰው አለ? የማትወዱት ሰው አለ? ፍቅር የነፈጋችሁት የከለከላችሁት ሰው አለ? አዎ፣ ብዙ ጊዜ እኔና እናንተ ላይ እሱ እኮ ቢወዱትም የማይወድ ነው እንላለን። ምን ላድርግ ስም ይህን ያመጣው እንላለን። አሁን ወገኖች ሆይ ዝቅ ብለን ልባችን በደሞ ታጥቦ እነዚህ ሰዎችን እንድንወድ ያስፈልጋል። ወንድሞች ወይ የሚወዱን ብንወድም ምን ዋጋ አለው? ጽድቃችን ከፈሪሳውያን ጽድቅ አይበልጥም። የሚቀበሉን ብንቀበል ምን ዋጋ አለው? የኔና የእናንተ አቋም ሃይማኖት ከሌላቸው በምን ይለያል? ክርስቲያን በተለይ እርስ በርሳችን ልንዋደድ ያስፈልጋል። በተለይም የአንድ አጥቢያ ቤተ ክርስቲያን ማህበረ ምዕመናን ሰዎች ስለዚህ በዚህ ማለዳ በእግዚአብሔር ቃል አሳስባችኋለሁ። ውድ ወገኖቼ ሆይ እግዚአብሔር መካከላችን እንዲሰራና እንዲከብር የመንፈስ ቅዱስ ሙላትና ጸጋ እንዲገለጥ ከፈለግን እርስ በርስ መዋደድ አለብን። ፍቅር ስሜት አይደለም፣ ፍቅር ምርጫ ነው፣ ውሳኔ ነው። የሚጠላኝ የማይፈልገኝ የማይፈቅደኝ የማይቀበለኝን ሰው አንድ እርምጃ ሄጄ ደስ ይበለኝም ባይለኝም መውደዳል። የፍቅር ዕዳ እንዲኖርብን አያስፈልግም። አዎ፣ ይህን ከተናገርኩ በኋላ አንዳንድ ጊዜ ሰዎችን ፍቅርን ወይም እርስ በርስ መዋደድን በተለየ ትክክል ባለሆነ መንገድ የሚተረጉሙ ሰዎች አሉ። ቤተ ክርስቲያን የቅድስና ጉድለት ሲገኝ በሰው ላይ መንፈሳዊ ቅጣት ስትወስድ የፍቅር ጉድለት አይደለም። ይህ እንደሆነ ፍቅር በተግባሩ ላይ መዋል በፍቅር ተቀበሉት፣ በፍቅር ተቀበሉት።
የቅድስና ጉድለት ያለው ቤተክርስቲያን መንፈሳዊ ቅጣት ስታደርግ የፍቅር መግለጫ ነው፣ የፍቅር ማነስ አይደለም። ስለዚህ ነው ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሄዶ ቤቴን የወንበዴዎች ዋሻ አደረጋችሁት ብሎ እየገረፈ ዕቃቸውን እየገለበጠ ያስወጣቸው። ወገኖች ሆይ አንድ ሰው በኃጢአት ሲወድቅ መገሰስ፣ መምከር ልክ አይደለም ብሎ መናገር የፍቅር ጉድለት አይደለም። እንደው ፍቅር በስራ ላይ ሰዎች በሐሰት ትምህርት ውስጥ ሲገቡ፣ ሰዎች የክርስቶስን ቤተክርስቲያን ለግል ጥቅማቸውና ሀሳባቸው ሲከፋፍሉ ልክ አይደለም ብሎ መናገር በእነዚህ ሰዎች ላይ መንፈሳዊ እርምጃ መውሰድ የፍቅር ጉድለት አይደለም። ነገር ግን ፍቅርን በእውነተኛ መንገድ መግለጥ ነው። ብዙ ጊዜ ሰምቻለሁ በሰዎች ላይ እርምጃ ሲወሰድ ልክ አይደለም ብለን ስንናገር፣ ስንገስስ እንደ ቤተ ክርስቲያን መሪ አንዳንድ ሰዎች ለምን ፍቅር አታሳየዋቸው ይላሉ። ፍቅር እኮ ስላለ ልክ አይደለም ያለ ሰይጣን ነው። ጥፋት ሰው ሲያደርግ ሞቅ እያደረገ ከጥፋት በጥፋት የሚወስድ እግዚአብሔር ግን ሰው በጥፋት ሲገኝ ስለሚወደው ነፍሱን እንዳይጠፋ ነፍሱን እንዳይጎሳቆል እግዚአብሔር አባታችን የሚወደው ልጆች ምን ያደርጋል? ይቀጣል፣ ይገስጻል፣ ይመክራል። ስለዚህ በእውነት በመካከላችን ወንድምናት የምንዋደድ ከሆነ ሲያጠፋ በኃጢአቱ ሲወድቅ በስህተት ሲሄድ ዝም ማለት አንችልም። ፍቅር እውነትን ይገልጣል እንጂ እውነትን አው ፍቅር የኃጢአትን ብዛት ይሸፍናል። ሰውየው በንስሐ እንዲመለስ አይፈርድበትም ማለት ሳይሆን በንስሐ እንዲመጣ ኃጢአትን ይሸፍናል። ነገር ግን እውነት ይመጣል። ስለዚህ ማለት እርስ በርሳችን ከልባችን ነው ማለት፣ እርስ በርሳችን አጥብቀን ነው ማለት፣ እርስ በርሳችን እንካ በንካ ሳይሆን በክርስቶስ ፍቅርና ወንድማማች መዋደድ እንዋደድ። ስንገናኝ ሞቅ ያለ ጸጋ ያለበት ፍቅር ያለበት ሰላምታ እንጠራ። ስንገናኝ እንዴት ሰነበት፣ እንዴት ነው ህይወት፣ እንዴት ነው ስራ፣ እንዴት ነው ቤተሰብ እንባባል። የድሮ ጴንጤዎች የምንታወቀው በፍቅራቸው አቤት ፍቅራቸው ይባላል። ዛሬ ደግሞ የምንታወቀው ወንድ ጴንጤ እንደ ስንጥር ምን ሆኖ መበጣጠስ። ከሮት ቤተክርስቲያን የበለጠ መረጃ ምን ሰጣቸዋል? ይሄ ሁሉ የምን ጉድለት ነው ወገኖች? የፍቅር ጉድለት ነው። አንዱ የአንዱን ሸክም፣ አንዱ የአንዱን ስህተት መቀበል አልቻለም። ከዚህ ማንም የሚመልጥ የለም ወገኖች። ሆን ፍቅር የነፈግናቸው ሰዎች ካለን በእግዚአብሔር ፊት ይቅርታ ጠይቀን ስናገኛቸው የሚገርም የፍቅር ሰላምታና አቀራረብ እንስጣቸው። እግዚአብሔር በእርሱ ይከብራል። እርስ በርሳቸው እያንዳንዳቸው ተዋል ቀር ዛሬ በእና እናንተ መካከል ንስሐ የሚገባ አለ? ፍቅር የሚፈገው ሰው የምንጠላው ሰው አለ? ብታምን ባታምን ነግራቸው እግዚአብሔር በመንፈሱና በቃሉ ልቤን ሲገናኝ አንዳንድ ጊዜ የሞቱ ሰዎች እንኳን ፍቅር የከለከልኳቸው የነፈኳቸው ባንድ እግዚአብሔር ይቅረበ የሞቱ ሰዎች ይበደሩ ሰዎች ቢቃወሟቸው ቢያሳዝናቸው ቢጠሯቸው ቢጠሩ ፍቅር አንከልክልም። ይህም ማለት ካደረጉት ነገር ጋር ተስማምተና ማለት አይደለም። ያ የተለየ ታሪክ ነው። ግን እግዚአብሔር ፍቅር እንደ
ስትንዋለድ የአምልኮ ቡድን እንድንዋለድ ፍጥረል ምክንያቱም ይገናኛል አይደለ? ሽማግሌዎች ይዋደዳል ምክንያቱም ይገናኛል። አብሮ ካልተስማሙ መስራታችን እንዲያሆና በተለያዩ ማገልግሎት ያለ ነገርን ከዛ ሰርክል እንውጣ። ሁላችን እንዋለድ ወገኖች ወይ ስንገናኝ በእግዚአብሔር ፍቅር እንገናኝ። ታላችሁ በመካከላችን የሚገርም መንፈስና ጸጋ ይገለጣል። የሚገርም የእግዚአብሔር ሥራ ይገለጣል። እርስ በርሳ